ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ ምርጥ መረጃ ይዤላችሁ መጥቻለሁ። እጅግ በጣም ወሳኝ የሆኑ መረጃዎችን አቀብላችኋለሁ። ለፕሌይ ስቶር ተጠቃሚዎች እጅግ በጣም ወሳኝ ሶስት ማስተካከል ያሉብን የፕሌይ ስቶር ሴቲንጎችን አሳያችኋለሁ። እጅግ በጣም ወሳኝና የግድ ልናስተካክላቸው የሚገቡ ናቸው። ምን ምን እንደሆኑ አሁን የማሳያችሁ ይሆናል። በቀጥታ ወደ ዛሬው መረጃ ከማለፌ በፊት ይሄ አዲሱ ቻናሌ ነው፣ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መንካት አትርሱ። እንደ ዛሬ ያሉ ጠቃሚ ቪዲዮዎች በቶሎ ይደርሷችኋል። እንዲሁ ደግሞ ቪዲዮ ከተመቻችሁ በቅንነት ላይክ እያደረጋችሁት እለፉ። ይጠቅማል ብላችሁ ካሰባችሁ ደግሞ ለምታውቋቸው ሼር አድርጉላቸው። በቀጥታ ወደ ዛሬው መረጃ እንለፍ። ወደ መጀመሪያው እጅግ በጣም ማስተካከል ስላለብን የፕሌይ ስቶር ሴቲንግ እናልፋለን። በቀጥታ ምንድን ነው የምናደርገው? የፕሌይ ስቶር ሴቲንጋችን ውስጥ ነው የምንገባው። ፕሌይ ስቶር ላይ ከገባን በኋላ እዚ ጋ ሶስት ሰረዝ ይመጣልናል። ይህንን ሶስት ሰረዝ አንዴ እንነካለን። ከዛ እንደምታዩት ልክ እንደዚህ አይነት ገጽ ነው ይመጣልን። ከስር ሴቲንግ የሚል እናገኛለን። እዚ ጋ ሴቲንግ የሚለውን እንነካለን ማለት ነው። ልክ ሴቲንግ የሚለውን ስነካ ከሚመጡልን ምርጫዎች ውስጥ ማለት ነው፣ እዚህ ጋር እንደምታዩት አፕ ዳውንሎድ ፕሪፈረንስ የሚል አለ። ይሄንን አንዴ እንነካለን። እንግዲህ እንደምታዩት እዚህ ጋር አፕ ዳውንሎድ ፕሪፈረንስ ኦቨር ኤኒ ኔትወርክ ነው እዚህ ጋር ማለት ነው። ስለዚህ ይሄን ነገር ሁሌ ማስተካከል አይጠበቅብንም። አንዴ አስተካክለን ለሁልጊዜው የሚያገለግልናል ማለት ነው። ስለዚህ አሁን ኦቨር ኤኒ ኔትወርክ ማለት እንግዲህ ዳታም ስናበራ በሳንቲባችንም አፕሊኬሽን ዳውንሎድ ያደርጋል ማለት ነው። ዋይፋይም ሲያገኝ ዳውንሎድ ያደርጋል ማለት ነው። ስለዚህ እዚህ ጋር ምንድን ነው የምናደርገው? ኦቨር ዋይፋይ ኦንሊ እናደርገዋለን። እዚህ ጋር ኦቨር ዋይፋይ ኦንሊ ማድረግ ጥቅሙ ምንድን ነው? ድንገት ስልካችን ላይ ማለት ነው ካርድ ካለ ወይም ደግሞ ኢንተርኔት ዳታ ስናበራ አፕሊኬሽን እንዲሁም ደግሞ በዋይፋይ ያስጀመርናቸውን አፖች በጠቅላላ ማለት ነው አስጀምረን ዋይፋይ ሲቋረጥ ልክ ዳታ ስናበራ በቀጥታ በዳታም ያወርድብናል ማለት ነው። ስለዚህ ሳንቲማችንን ይበላብናል ማለት ነው። እንደዛ እንዳይሆን በቀላሉ እዚህ ጋር ኦቨር ዋይፋይ ኦንሊ የሚለውን እናደርግና ደን እንለዋለን ማለት ነው። ስለዚህ ልክ እንደዚህ አድርገን አንደኛውን የፕሌይ ስቶር ሴቲንግ ልክ እንደዚህ እናስተካክላለን ማለት ነው። ሁለተኛው ደግሞ በቀጥታ ወደ ፕሌይ ስቶራችን ላይ እንገባና በተመሳሳይ ማለት ነው ፕሌይ ስቶር ላይ ከገባን በኋላ ይሄን ሶስት ሰረዙን እንነካለን። ልክ ሶስት ሰረዙ ስንነካ ከሚመጣልን ምርጫ ውስጥ ማለት ነው እዚጋ እንደምታዩት ፕሌይ ፕሮቴክት የሚል አለ። ፕሌይ ፕሮቴክት የሚለውን አንዴ እንነካለን ማለት ነው። እኔ ጋር እንደምታዩት ልክ እንደዚህ ነው ይመጣልኝ። እናንተ ጋር ምናልባት እንደዚህ ላይ ይመጣላችሁ ይችላል። እዚጋ እንደምታዩት እስካን የሚል ነገር አለ። ስልካችሁ ላይ ያሉትን አፕሊኬሽኖች በጠቅላላ እስካን ያደርጋል ማለት ነው። ስለዚህ ችግር ካለ ያሳያችኋል ማለት ነው። ስለዚህ ምንም አይነት አላስፈላጊ አፕሊኬሽን ስልካችሁ ላይ ካለ ጉግል ፕሌይ ፕሮቴክት ራሱ ማለት ነው እስካን አድርጎ ይሄ አፕ ለስልካችሁ ጎጂ ነው ብሎ ይነግራችኋል ማለት ነው። ስለዚህ ምናልባት ይሄ ነገር እናንተ ጋር ከሌለ ምንድን ነው የምታደርጉት? በቀጥታ እዚህ ጋር ሶስት ሴቲንግ ምልክት አለ። የሴቲንግ ምልክቱን አንዴ እንነካለን። እንደምታዩት እነዚህ ነገሮች ሁለቱም ኦን ሆነዋል እዚህ ጋር ማለት ነው። ስለዚህ ምናልባት እናንተ ጋር እንደዚህ ኦፍ ሊሆኑ ይችላሉ ማለት ነው። ስለዚህ ኦፍ ከሆነ እናንተ ጋር ሊሆን የሚችለው እንዴት ነው? እንደዚህ ነው ማለት ነው። ስለዚህ ምንድነው የምታደርጉት? እንደዚህ ካገኛችሁት ይሄን የግድ ማብራት አለባችሁ ማለት ነው። ምክንያቱም ስልካችሁ ላይ አላስፈላጊ ጎጂ አፕሊኬሽኖች እንኳን ቢኖሩ ጉግል ፕሮቴክት አድርጎ ወይም ደግሞ ፕሌይ ፕሮቴክት ይሄን ነገር ሊያገኝላችሁ ወይም እስካን ሊያደርግላችሁ አይችልም ማለት ነው። ስለዚህ እዚህ ጋር ተርን ኦን የሚለውን አንዴ ትነኩና ልክ እንደዚህ ኦን ታረጋላችሁ ማለት ነው። እንደምታዩት እስካኒንግ ይላል። ስለዚህ ስልካችሁ ላይ ያሉትን አፕሊኬሽኖች በጠቅላላ እስካን አድርጎ ችግር ካለ ይሄን አፕሊኬሽን ከስልካችሁ ላይ አጥፉት ብሎ ያሳያችኋል ማለት ነው። እንደምታዩት አሁን እኔ ጋር ኖ ፕሮብለም ፋውንድ አለ ማለት ነው። ምንም ችግር የለም አለ። ስለዚህ ሁሉም አፕሊኬሽኖች በትክክል እኔ ጋር የሚፈቀዱ ትክክለኛ አፕሊኬሽኖች ናቸው ማለት ነው። እናንተም ልክ ይሄንን እንደዚህ ማለት ነው ሴቲንጉን ኦን በማድረግ ኦን ካላደረጋችሁ ልክ እንደዚህ ማስተካከል ይገባችኋል ማለት ነው። ይሄ ሁለተኛው ነው። ሶስተኛው ጉግል ፕሌይ ስቶር ላይ ማስተካከል ያለብን ሴቲንግ፣ አሁን በቀጥታ ልክ እንደ ቅድሙ ማለት ነው በተመሳሳይ ፕሌይ ስቶር ላይ እንገባና እዚሁ ሶስት ሰረዙን አንዴ እንነካለን ማለት ነው። ስለዚህ ሶስት ሰረዙን ስነካ ከሚመጣልን ምርጫ ውስጥ ሴቲንግ የሚለውን እንመርጣለን ማለት ነው። አሁን የምንነካው የትኛውን ነው? እዚህ ጋር እንደምታዩት አውቶ አፕዴት አፕስ የሚል አለ። ይሄንን አንዴ እንነካለን። እንደምታዩት
ስልካችን ላይ አውቶ አፕዴት አፕስ ኦቨር ኤኒ ኔትወርክ ነው ኔጋ። እናንተ ጋር እንደዚህ ከሆነ የግድ ማስተካከል አለባችሁ ማለት ነው። ይሄ ምን ማለት ነው? በዋይፋይ አፖችን አፕዴት ማድረግ አስጀምራችሁ ምናልባት ሳይጨርሱ ያቋረጣችሁት ከሆነ ልክ ዳታ ስታበሩ ከጀመረበት ካቆመበት ስለሚቀጥል፣ ምናልባት ደግሞ በጣም ትልቅ ሜጋባይት ያላቸው አፕሊኬሽኖች ከሆኑ ስልካችን ላይ ያለውን ካርድ በጠቅላላ ሊጠቀሙ ይችላሉ ማለት ነው። ስለዚህ ስልካችን ላይ ያለውን ሳንቲም እንዳለ ይጨርስብናል ማለት ነው። ስለዚህ ምንድን ነው የምታደርጉት? ኦቨር ኤኒ ኔትወርክ ከነበረ እዚህ ጋር ኦቨር ዋይፋይ ኦንሊ ታደርጉታላችሁ። ምናልባት በካርዳችሁ ሜጋባይት ገዝታችሁ አፕዴት ማድረግ ከፈለጋችሁ ትቀይሩታላችሁ ማለት ነው። ስለዚህ ምን ላይ ማድረግ አለባችሁ? እዚህ ጋር ኦቨር ዋይፋይ ኦንሊ የሚለው ላይ ታደርጉና ደን ታደርጉታላችሁ ማለት ነው። ስለዚህ በዋይፋይ ያስጀመራችሁት የነበረ አፕዴት ካለ በሳንቲም አይቀጥልም ማለት ነው ያለ እናንተ ፍቃድ። ስለዚህ እነዚህን ሶስት የፕሌይ ስቶር ሴቲንጎች በማስተካከል እጅግ በጣም መጠቀም እንችላለን ማለት ነው። ቪዲዮን እንደወደዳችሁት እርግጠኛ ነኝ። ለዛሬ ይዤላችሁ የመጣሁት የስልክ መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።